ነንስካውኑ የተነገረው በየቀኑ አትጨርስም ተብራርተህ ከተባለል በላይ ትልቅ ከወሉም ይልቅ ማንንም ደግሞ የማይንቅ አለ በማደሪያ አለ ቸርነቱ ያልተጓደለ ትልቅ ከወሉ ማንንም ደግሞ የማይንቅ አለ አለ ቸርነቱ ያልተጓደለ እማኛ ልሻ ማጋነኛ ታላቅነት ለማስረጃ አይቼዋለው በህይወቴ ማይረጊ ሆነ ገብተ ቤቴ እማኛ ልሻ ማጋነኛ ታላቅነት ለማስረጃ አይቼዋለው በህይወቴ ማይረጊ ሆነ ገብተ ቤቴ ትልቅ ከሆሉ ሚልቅ ማንንም ደግሞ የማይንቅ አለ በማደሪያው አለ ቸርነቱ ያልተጓደለ ትልቅ ከወሉ ሚልቅ ማንንም ደግሞ የማይንቅ አለ በማደሪያው አለ ቸርነቱ ያልተጓደልን ሃሌሉያ ክብር የሆንል ጌታ ኢየሱስ ከሚገርመ ከሚደንቀኝ ነገ

ነገር አንዱ እግዚአብሔር እኛን መውደዱ እግዚአብሔር ምስኪኑን መውደዱ እግዚአብሔር እኔን መውደዱ እግዚአብሔር አንቺን መውደዱ ሃሌሉያ አልተጋነን ሚስከውኑ የተነገረው በየቀኑ አትጭርስም ትብራት ከተባለል በላይነ አልተጋነንየየስካሆኑ የተነገረው በየቀኑ አትጨረዝም ተብራርት ከተባለል በላይነ ትልቅ ከሁሉ ሚልቅ ማንንም ደግሞ የማይንቅ አለ በማደሪያው አለ ቸርነቱ ያልተጓደለ ትልቅ ከሁሉ ሚልቅ ማንንም ደግሞ የማይንቅ አለ አለ ምህረቱ ያልተጓደለ ቸርነቱ ያልተጓደለ ምህረቱ ያልተጓደለ አሌሉያ እንዴት መጽደቅ ይቻላል በሚል መሪ ቃል ወይም ርዕስ የተማር ነው ክፍል አንድ ትምህርት አለ መግቢያውን ተመልክተናል የጽድቅን ትርጉም ተመልክተናል የእግዚአብሔርን ጽድቅና የሰዎችን ጽድቅ ምን እንደሚመስል የሰው ጽድቅና የእግዚአብሔርን ጽድቅ ጽድቅን በሁለት ከፍለን ተመልክተናል የእግዚአብሔር ጽድቅ የእግዚአብሔር ማንነት እንደሆነ አይተናል ራሱ ጻድቅ ነው እግዚአብሔር ጽድቅ ማለት እውነት ነው እግዚአብሔር እውነተኛ ነው በጣም የሚገርማችሁ እግዚአብሔር እውነተኛ ይሁን ተብሎ ተጽፏል አሌሉያ እና እሱ ባህሪው ነው ጽድቅ ባህሪው ነው ያንን ጽድቅ የእሱን ጽድቅ እንድንጋራ ግን ይፈልጋል እግዚአብሔር ይፈልጋል እና የእግዚአብሔር ጽድቅ በእውነት ላይ የተመሰረተ ሀሰት የሌለበት ስህተት የሌለበት ኃጢአት የሌለበት አመፅ የሌለበት መሆኑን በጥቅሶች አስደግፈን ተመልክተናል የሰው ጽድቅ ደግሞ እግዚአብሔር በሰጠው መመዘኛና በመታዘዝ ህይወት ላይ ሚዛን ላይ የተቀመጠ እንደሆነ ተመልክተናል የህግን ስራ በመፈጸም ነው ሰው ጻድቅ ሊባል የሚችለው ነገር ግን ወደ መጽሐፍ እውነት ስንመጣ እግዚአብሔር ፊት በስራው የጸደቀ የእግዚአብሔርን የጽድቅ ኮታ ያሟላ ማንም እንደሌለ እግዚአብሔር ጽደቁ ብሎ የሰጠውን ህግ በመፈጸም የጸደቀ ማንም እንደሌለ መጽሐፍ ቅዱስ ያረጋግጥልናል ያንን አይተናል በተለይም ሮሜ ምዕራፍ 3 ላይ ያሉትን ሐሳቦች ተመልክተናል የህግን ስራ በመፈጸም በእግዚአብሔር ፊት ማንም ጻድቅ የለም ብሎ መጽሐፍ ደምድሞታል ማለት ነው ስለዚህ የሰው ጽድቅ የእግዚአብሔርን ሚዛን የማያሟላ እንደሆነ ተመልክተናል ይልቁንም ሙሉ ስላልሆነ እግዚአብሔር ጽድቅ ሲል የእሱን ጽድቅ ነው የሚለው የራሱን ጽድቅ እሱ ጻድቅ በሆነበት ልክ ጻድቅ ጻድቅ እንድንሆን በተፈጠርንበት አላማ ልክ እንድንመላለስ ነው እግዚአብሔር ይፈልግ የነበረው ነገር ግን ከአዳም ጀምሮ የሰው ጽድቅ መመዘኛ ህግ ስለሆነ በገነት መካከል እግዚአብሔር ለአዳም ህግን ሰጥቶታል የሚበላውንና የማይበላውን ለይቶ ነግሮታል ይሄ ከመብላትና ካለመብላት ጋር የተያያዘ ሳይሆን ከመታዘዝና ካለመታዘዝ ጋር የተገናኘ ነገር የእግዚአብሔር ህግ ሰጪነት የአዳም ህግ ተቀባይነት የእግዚአብሔር አዛዥነት የአዳም ታዛዥነት ይገለጽ ዘንድ እግዚአብሔር ያስቀመጠው ድንበር ነው ያንን ግን አዳም ስላፈረሰ እሱም ሞቶ በሱ ምክንያት ወደዚህ ዓለም የሚመጡ በሙሉ በሱ ጉልበት ውስጥ በሱ አብራክ የነበሩ በሙሉ የእርግማኑ ተሳታፊዎች የእግዚአብሔርን ጽድቅ ባለመፈጸም የኃጢአት ባሪያዎች ደግሞ የሲኦል ባሪያዎች እንደሆንን መጽሐፍ ቅዱስ የሚያስረግጥበትን መንገድ ሁሉ አይተና ዛሬ ግን እንግዲህ ሰው በስራ የማይጸድቅ ከሆነ የትኛውም ሰው ይ የጽድቅን ስራ ሰርቶ ወደ እግዚአብሔር መንግስት ሊገባ የማይችል ከሆነ ታዲያ እንዴት ነው የሚጸድቀው እንዴት ነው ሚድነው የሚለውን ነው ዛሬ የምንመለከተው አንድ ነገር ለማስጨበጥ ድነት ጽድቅ የዘላለም ህይወት የሚሉት ቃላት ይሄ በክርስቶስ ኢየሱስ ከተገለጠው እግዚአብሔር ለሰው ልጆች የህግን በመፈጸም ሊድን የማይችለውን የሰው ዘር ለማዳን የሰጠው ነገር ነው በተለያየ ቋንቋ ይገለጡ እንጂ ስለ ዘላለም ህይወት ነው የሚያወሩት ስለዚህ በጸጋ መዳን ስንል መጽደቅ ስንል የዘላለም ህይወት ማግኘት ስንል የምንናገረው ስለ አንድ ጉዳይ እንደሆነ ኮንፊውዝድ እንዳትሆኑ በዚህ ነገር አደራላለሁ እግዚአብሔር ለሰው ልጆች በጥንቱ ዘመን የሰጠው የመጀመሪያው የምናየው እንግዲህ አንደኛ ብለን የምናየው የህግን ስራ በመስራት በነገራችን ላይ ክርስቶስ አያስፈልገኝም በቃ እኔ ራሴ ጽድቅን ጨርሼ ሰርቼ የዘላለምን ህይወት ወርሳለሁ ብሎ ድርቅ የሚል ሰው ካለ በዛ መንገድ እንዲድን መንገዱ ክፍት ነው ማንም አይከለክለውም ማንም አይከለክለውም በቃ አስደስታለሁ ብሎ ሚፈጋ ከሆነ የሚታትር ከሆነ መብቱ ነው መብቱ ነው አሁን ሃይማኖት የሚያስተምረው ይህንን ነው ሃይማኖት እምነት የሚያስተምረው በክርስቶስ አምኖ ስለመዳን ነው ሃይማኖት ግን የህግን ስራ በመፈጸም ትድናለ ነው የሚለው በሁለቱ መካከል ትልቅ ልዩነት አለ እኛው በእምነት ነው የምናምኑ የእምነት ሰዎች ነን የእምነት ሰዎች ነን አያዋጣውም ሰውየው ግን ምርጫዬ ነው ካለ መቀጠል ይችላል የምርጫውን ውጤት መቀበል ግን ግዴታው መጽሐፍ ማንም ሰው በህግ ስራ እንደማይጸድቅ አስቀድሞ ስላስቀመጠ ይሄ የመጀመሪያው ምርጫ ሊሆን የማይችል ነገር ነው ለምንድን ነው አዳጋች የሆነው ስንል አለም ከመፈጠሩ አንስቶ እስከ ዓለም ፍጻሜ ድረስ ይህንን የጽድቅ ኮታ የእግዚአብሔርን የጽድቅ ሚዛን ሊያሟላ የሚችል ሰው የለም ብሎ እግዚአብሔር ደምድሟል ከባድ ነው በጣም በቀላሉ ግን የያዕቆብ መልእክት ምራፍ ሁለትን ማንበብ ለዚህ በቂ የሆነ ምላሽ ይሰጠናል ብዬ አስባለሁ ምንድን ነው እዛ ላይ የምናገኘው ሐሳብ ያዕቆብ መልእክት ያዕቆብ መልእክት ምዕራፍ ሁለት ላይ እንዲህ ይላል ስለ ህግና ስለ ጽድቅ ነው የሚናገረው ምራፍ ሁለት ከቁጥር አስር ጀምሮ ላምብብላችሁ ህግን ሁሉ የሚጠብቅ ያዕቆብ መልእክት ምራፍ ሁለት ቁጥር አስር ህግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል ይላል በሁሉ አታመንዝር ያለው ደግሞ አትግደል ብሏልና በአታመነዝርም ነገር ግን ብትገድል ህግን ተላላፊ ይሆናል አያችሁ አትግደል ያለው አትስረቅም ብሏል አታመንዝርም ብሏል የሰንበትን ቀን ተቀደሳ ዘንድ አስብ ብሏል አስርቱ ዛዛት አሉ ጌታ በወንጌል የተናገራቸው ደግሞ ያጸናቸው ስድስት ቃላት ደግሞ አሉ ህጎች አሉ ስለዚህ ሰው ባይሰርቅ ነገር ግን ቢያመነዝር በሁሉ ተጠያቂ አይ አንተ ከአስር ዘጠኝ አግኝተሃል ብሎ ማንም አያሳልፈውም ሙሉ አይደለም ጽድቁ እግዚአብሔር ጽድቅ የሚለው ያንን የተሰጠውን ነገር ሙሉ በሙሉ የሚፈጽም የማይቀና የባልንጀራውን ሀብት ንብረት የማይመኝ ስለዚህ አንድ ጠብቆ ማለት ከአስሩ አምስት ጠብቆ አምስቱን የሚያፈርስ ቢሆን በሁሉ በደለኛ ነው ይሄ ሰውዬ የእግዚአብሔርን ጽድቅ ስላላሟላ የእግዚአብሔርን መንግስት ሊወርስ አይችልም ማለት ነው አይችልም እሱን ነው በሮሜ መልእክቱ ላይ ሐዋርያው ጳውሎስም የሚናገረው ሮሜ ምዕራፍ 3 ላይ አንድ እሱን እናንብቦ ቁጥር 20 ሮሚ ምዕራፍ 3 ቁጥር 20 ይህም የህግን ሥራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው ኃጢያት በህግ ይታወቃልና ይላል ተዘጋ በቃ አራት ነጥ ስለዚህ የመጀመሪያው አማራጭ የመጀመሪያው አማራጭ የህግን ሥራ በመስራት ማንንም አይጸድቅም ግን ምርጫ ነው ብሎ ህግን በመፈጸም ድን ብሎ ሚታትር ሰው ካለ ፍጻሜውን እያወቀ የእግዚአብሔር መንግስት እንደማይወርስ በዛ በሱ ጽድቅ እያወቀ መኖር ይችላል እግዚአብሔር ማንንም አስገድዶ አይገዛ ማንን እዚጋ እግዚአብሔር የመዳን መንገድ አዘጋጅቷል ኖ ብሎ በራሱ መንገድ የሚፍጨረጨረውን ይተወዋል በቃ ይተወዋል እና የህግን ስራ በመስራት ማንም ሊጸድቅ አይችልም ሃይማኖት ውስጥ አሁን ለምሳሌ ደሃ ማብላት የታረዘ ማልበስ የተጠማ ማጠጣት ብዙ ገዳማት መዞር ለሞቱ ጻድቃን ሰማእታት ዝክር መዘከር የእከሌ ጽዋ አለኝ ማለት መንግስተ ሰማያትን ያወርሳል ተብሎ ስለተነገረው ሰው እነዚህ አይነቶቹን የጽድቅ ስራዎች በመስራት እንደሚድን አድርጎ ያስባል እኔ እኮ ከልጅነቴ ጀምሮ የማርያምን ጥዋ እያወጣው ነው የኖርኩት የሚሏል እኔ እኮ የቄስ ቤተሰብ ነኝ የሚቆጥር የሚቆጥራለ ያበላውን ድሃ ያለበሰውን የሚቆጥር የሚቆጥራለ ይሄ ጥሩ ነው መልካም ተግባር መልካም ነው ጥሩ ነው እግዚአብሔር ደስ ይሏል አዎ ነገር ግን እየተነጋገርን ያለ ነው የዘላለምን ህይወት አያስገኝም መጽደቅ አያስችልም በዚህ በተለምዶ አርቲስቱ ይሄ ትልልቅ ሚዲያ ላይ የሚወጣው አርቲስት ከእንደገና ደግሞ በቃ ይሄ እግዚአብሔር ቃል እውነት ያልገባቸው ሰዎች በተለያየ መንገድ በህግ ስራ ወይም ደግሞ በጎ ተግባራትን በመፈጸም መጽደቅ እንደሚቻል አድርገው ሲናገሩ እንሰማለ ሲናገሩ እንሰማለ በ ሰው የሚያሰጋባው ያንን ነው ስራ ይከተልሃል ይላሉ እግዚአብሔር ጽድቅ የሚለው እግዚአብሔር ስራ የሚለው ምን እንደሆነ እንመለከታለን ስለዚህ የሃይማኖት ሁሉ ጊዜም የሚያሳየን የሚያስተምረን ነገር ይቅርታ ሃይማኖት ሁሉ ጊዜ የሚያስተምረው እንደዚህ አይነት ነገሮችን ነው እንደ እግዚአብሔር ቃል ያልሆነ ከእግዚአብሔር ቃል ጋራ የሚጋጭ ነገር ሲናገሩ እንሰማለን ማለት ነው ኦኬ ሁለተኛው ሰው የሚጸድቀው ሰው የሚድነው ሰው የእግዚአብሔር መንግስት የሚወር ሰው በእግዚአብሔር ጸጋ ነው ይሄ ትክክለኛው ነገር ነው አንድ ጥቅስ ትዛለኝ በመጀመሪያው ጉዳይ ላይ ሳልጠቅስ ያለፍኩት ይሄ የሰው ጽድቅ በሚለው ላይ ኢሳይያስ በትንቢቱ የሚናገረው አንድ ነገር አለ ጽድቃችን እንደ መርገም የመርገም ደም እንደነካው ጨርቅ ነው የሚለው ሀሳብ ማለት ነው ያ ማለት የሰው ኃጢአቱ ብቻ ሳይሆን ጽድቄ የሚለው ነገር ራሱ በእግዚአብሔር ፊት ምን ያህል ተቀባይነት የሌለው ነገር እንደሆነ ምክንያቱም ሙሉ አይደለም ሙሉ አይደለም ሙሉ ስላልሆነ ተቀባይነት የሌለው ነገር ነው ጸያፍ ነገር ነው ስለዚህ ሰው ወደ እግዚአብሔር ክብር የሚደርሰው አሁን በምንናገረው ይሄ ሁለተኛው ቁጥር ላይ ያነሳውት በእግዚአብሔር ጸጋ ይጸድቃል ወንድሜ አንተ የምትጸድቀው በእግዚአብሔር ጸጋ ነው እህቴ አንቺ የምትጸድቀው በእግዚአብሔር ጸጋ ነው ጸጋ ማለት ምን ማለት ነው ጸጋ ማለት በግሪክ ቋንቋ ይሄ ካሪስ የሚለውን ቃል ነው ግስ ነው የሚስበው ካሪስ ማለት ጸጋ ማለት ነው ጸጋ ማለት ሲተረጎም ደግሞ ለማይገባው ሰው የተሰጠ ውድ ስጦታ ማለት ነው ይሄ ጸጋ በሚለው ውስጥ ሶስት መሰረታዊ ትርጉሞችን እናገኛለን ነገሮችን እናገኛለን ጸጋ በሚለው ውስጥ አንደኛ ሞገስ ፌቨር ለምሳሌ ሞገስ በእግዚአብሔር ፊት ያገኙ ብዙ ሰዎችን መጽሐፍ ቅዱስ ይነግረናል እንደ አብርሃም በፊቱ ሞገስ አግኝቷል ከእግዚአብሔር ጋር ይነጋገር ነበር ሙሴ አፍ ለአፍ እንደ ጓደኛ እንደ ባልንጀራ ከእግዚአብሔር ጋር ሲነጋገር አይተናል ሞገስ አግኝቶ ሞገስ አግኝቶ በጣም ይገርመኛል እግዚአብሔር ሰዎች ከሱ ጋራ አንድ የሚሆኑበትን ይሄንን ልዩ ስጦታ በጸጋ ይሰጣል ማለት በነጻ ስለዚህ ሞገስ አለ ውስጥ ሁለተኛ ደግሞ የእግዚአብሔር ፍቅር ይሄ አንኮንዲሽናል የሆነው የእግዚአብሔር ፍቅር በሁኔታዎች ላይ ያልተመሰረተ ከራሱ ከእግዚአብሔር የሚፈስ ለሰው ልጆች የተሰጠ ፍቅር በዚህ ፍቅር ነው የተወደድ እኛ ጸጋ ውስጥ የማ ፍቅር አለ የእግዚአብሔር ፍቅር አለ ጸጋ ውስጥ የእግዚአብሔር ፍቅር አለ ይሄ ፍቅር ዓለም ከመፈጠሩ አስቀድሞ እግዚአብሔር እኛን የወደደበት ፍቅር ነው አሁንም ለእኛ ያለው ታማኝ ፍቅር ነው በእኛ ጽድቅ ላይ በእኛ ባህሪ ላይ በእኛ ደግነትና ክፋት ላይ ምናም የተመሰረተ አይደለም በራሱ በእግዚአብሔር ሁሉን ቻይነትና በራሱ በእግዚአብሔር ልብ በማንነቱ ላይ ፍቅር ስለሆነ በራሱ ማንነት ላይ የተመሰረተ ነው በዚህ ፍቅር ዓለሙን ሁሉ እግዚአብሔር ወዷል እከሌ ከከሌ ሳይባል ነጭ ጥቁር አፍሪካዊ አሜሪካዊ ምናምን ሳይባል እግዚአብሔር ለሁሉ ይሄ ፍቅር አለ ለዚህ ነው በክርስቶስ ኢየሱስ የሚያምኑ ሁሉ ይድኑ ዘንድ እንጂ እንዳይጠፉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል እንዲሁ ይሄ እንዲሁ የሚለው ቃል ነፃ ነው በነፃ ከሰውየው ምንም ሳይጠብቅ ከሴትየዋ ምንም ሳይጠብቅ ከኔ ምንም ሳይጠብቅ ከአንተ ምንም ሳይጠብቅ ከአንቺ ምንም ሳይጠብቅ እግዚአብሔር እንዲሁ ወዶናል የዮሐንስ ወንጌል ምዕራፍ 3 ቁጥር 16 በርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ዓለሙ በሙሉ በዚህ ምድር ላይ የሚኖር በሙሉ በዚህ ፍቅር ተወደዋል ማለት ነው ስለዚህ ይሄ ጸጋን ነው የሚያመለክተው በጸጋ ውስጥ የእግዚአብሔር አንኮንዲሽናል ላቭ አለ ግሬስ ግሬስ ኦፍ ጋድ የእግዚአብሔር ጸጋ የምንለው በነገራችን ላይ ኑሯችን በሙሉ በጸጋ ነው በአዲስ ኪዳን ህይወት በጸጋ ነው መዳን በጸጋ አምልኮ በጸጋ ነው ክርስቲያን ስንሰበሰብ በጸጋ ነው የቤት ውስጥ ኑሯችን ሁሉ በጸጋ ሀሌሉያ ይህን ጸጋ የሰጠን አምላክ ስሙ ይባር ስለዚህ ጸጋ ውስጥ ምና አለ ፍቅር አለ የእግዚአብሔር ፍቅር አለ ይሄንን በኋላ በደንብ እናብራረዋለን ሦስተኛው በጸጋ ውስጥ ያለው ዋና ነገር ምህረት ነው አይገርማችሁም ምህረት ደግሞ ለማይገባው ሰው በዚህ ጸጋ መሰረት መማር ይቅርታ የማይገባውን ሰው እግዚአብሔር የማረበት መንገድ ነው የሰው ልጆችን የማረበት መንገድ የእግዚአብሔር ምህረት 60 አመት የተፈረደበት በሰላሳ ዓመቱ አመቱ ተደርጎልሃል ተብሎ ከእስር ቤት ሊለቀቅ ይችላል ያጠፋው እንዳላጠፋ ተደርጎ ምረት ተደርጎለት ይወጣል ማለት ነው። አይገርማችሁ እግዚአብሔር ሞት የሚገባውን አዳምን ከነ ልጅ ልጆቹ እኛን ሁላችንን ማለት ነው በዚህ ጸጋ የተገለጠውን ምህረቱን ምክንያት በማድረግ ምሮና ይቅርብሎና የልጁን ደም የልጁን ሞት የልጁን ትንሣኤ ቆጥሮ እግዚአብሔር ምህረት አድርጎልናል እኔ ምህረት የተቀበልኩ ሰው ነኝ እህቴ አንቺ ምህረት የተቀበልሽ ሰው ነሽ አንተ ወንድሜ ምህረት የተቀበልክ ሰው ነ ካመንክ ክርስቶስ ኢየሱስን ለተቀበሉ ሁሉ ይሄ ምህረት ስለዚህ ሰው ምን ነው በጸጋ ነው ስንል በነዚ ሶስት ዋና ዋና ጉዳዮች እግዚአብሔር በክርስቶስ ኢየሱስ በገለጣቸው ነገሮች መዳን ማለት ነው ስለዚህ ሁለተኛው ሰው እንዴት ይጸድቃል ስንል ዋና ትክክለኛው ጽድቅ በእግዚአብሔር ጸጋ መዳን ይህን ጸጋ ማን ነው ያመጣው ይህን ጸጋ ማን ገለጠው ስንል የዮሐንስ ወንጌል ምዕራፍ 1 ቁጥር 15 ላይ 16 ላይ ወንጌል ምዕራፍ 1 ቁጥር 16 ላይ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና ህግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል ጸጋና እውነት ው ህጉ ሰዎች ፈጽመውት ሊድኑበት የማይችሉት ህግ በሙሴ ተሰጥቶ ነበር ነገር ግን ያ ህግ ሰዎችን ወደ እግዚአብሔር ሙላት ስላላደረሰ እውነትና ጸጋ ይዞ ኢየሱስ ተገለጠ ሃሌሉያ ቁጥር 14 ላይ ቃልም ስጋ ሆነ ጸጋንና እውነትን ተመልቶ በኛ አደረ ነው ጸጋው የሚሠራው በእውነት ነው ጸጋው በእውነት ነው የሚሰራው እውነትን ይዞ ነው እግዚአብሔር በጸጋ ሰዎችን የሚያድ ነው ማለት ሰዎችን ለማዳን ብሎ እግዚአብሔር አይዋሽም እግዚአብሔር ሐሰትን አያደርግም አመጽ የለበትም ሰዎችን ለማዳን የገለጠው ይሄ ጸጋ ካሪስ ብለን የጠራ ነው ባይዞ ይሄ የሚለው ቃል የሚመጣው ከዚህ ካሪስ ከሚለው ቃል የመንፈስ ቅዱስ የጸጋ ስጦታው ይስንል በመንፈስ ቅዱስ የጸጋ ስጦታ የሚያምኑ አብያተ ክርስቲያናት ካሪዝማቲክ የሆነን እንቅስቃሴ የሚቀበሉ ናቸው ምናምን ስንል ከዚህ ቃል ጋር የተያዘ ነው በእርግጥ ይሄ የጸጋ ስጦታ የተለየ ነው ሌላ የትምህርት ርዕስ ነው እሱ ይሄ አሁን የምንነጋገረው ግን የዳንበት ጸጋ ነው ለማይገባው ሰው በነጻ የተሰጠ ውድ ስጦታ ማለት ውድ ስጦታ ይሄንን ይዞ ወደዚህ ዓለም የመጣው ማን ነው ኢየሱስ ነው ሌላ ፍጡር የለም የእግዚአብሔር ልጅ ነው ይዞት የመጣው ለዚህ ነው ኢየሱስ በተገለጠበት ዘመን ሲዘምሩለት ወደ ኢየሩሳሌም ባህያ ውርንጫ ላይ ሆኖ ሲገባ ምንድነው እያለ የዘመሩት ሆሳና በአርያም ሆሳና ማለት መዳኒት ማለት ነው ወይም አዳኝ ማለት በአርያም የነበረው መዳኒት ወደ ምድር መጣ በማስም በእግዚአብሔር ስም ስለዚህ በእግዚአብሔር ስም የሚመጣ የተባረከ ነው ሆሳና በአርያም እያሉ ዘመሩ ሆሳና በአርያም እያሉ ዘመሩለት መድኃኒት ነውና ከአሪያም የወረደ መዳኒት ኢየሱስ ይሄን ጸጋ ይዞ የተገለጠው እሱ ነው በቃ ራሱ ክርስቶስ ጸጋ ነው አሌሉያ የዳንበት ጸጋ እሱ ነው አብ ለዓለም የሰጠው ስጦታ የመዳን መንገድ አድርጎ የሰጠው ስጦታ ጸጋችን ክርስቶስ ኢየሱስ ነው እሱን በማመን ነው ምንድ ነው ይሄ ጸጋ ለሰው ልጆች ሁሉ የተሰጠ ጸጋ ነው ይሄ ጸጋ ለሰው ልጆች ሁሉ የተሰጠ ጸጋ ነው ቲቶ ምዕራፍ ሁለት ቁጥር 11 ላይ እንዲህ ይላል ሐዋርያው ጳውሎስ በቲቶ መልእክቱ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢያተኛነትንና አለማዊም ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመዳኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል ሰዎችን ሁሉ ነው የሚለው ዮሐንስ ምዕራፍ ሶስት ቁጥር 16 ስድስትም ላይ ያነበብኩላችሁ በልጁ የሚያምን ሁሉ ነው የሚለው ስለዚህ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል እሱ ማን ነው ኢየሱስ ክርስቶስ ነው ለዚህ ነው ሌላ መድኃኒት የለም ሌላ አዳኝ የለም ጻድቃን ቅዱሳን ሰማታት ተብለው የሚጠሩትን ከዚህ እውነት ጋር ልናነጻጽር አይገባንም እንኳን ሰዎችን ራሳቸውን ሊያድኑ አይችሉም የምንለው ለዚህ ነው እንኳን አለምን ማዳን ሰው በግሉ ራሱን ማዳን ስላልቻለ ለዚህ ነው ኢየሱስ የእግዚአብሔር ልጅ ጸጋንና እውነትን ተመልቶ በኛ ያደረው ኤፌሶን ምዕራፍ ሁለት ከቁጥር አራት እስከ ስምንት ያለውን ነው የምናነበው ከቁጥር ከ ስምንቱ ያለው ሀሳብ ሶስቱን በጸጋ ውስጥ የሚካተቱ የእግዚአብሔርን ባህርያት እንደዚሁም ደግሞ የጸጋን አሰራር በውስጡ ያሉትን ዋና ዋና ጉዳዮች ያሳየናል በጌታ በኢየሱስ ስም አነበዋለሁ ነገር ግን እግዚአብሔር በምህረቱ ባለጠጋ ስለሆነ ይላል መጀመሪያ ይሄንን ነው ጸጋ ውስጥ ምን አለ ብያችኋለሁ ምህረት አለ ብያችኋለሁ ጸጋ ውስጥ ምህረት አለ ስለዚህ ምህረት የሚለውን ቃል ይጠቀማል ሐዋርያው ነገር ግን እግዚአብሔር በምህረቱ ባለጠጋ ስለሆነ አንደኛ ምህረት ነው ከዛ ምን ይላል ከወደደን ከትልቅ ፍቅሩ የተነሳ አንኮንዲሽናል የሆነ የእግዚአብሔር ፍቅር ያልኳቸው ይሄንን ከትልቅ ፍቅሩ የተነሳ ስለዚህ ጸጋ ውስጥ እነዚህ ኳሊፊኬሽኖች አሉ ማለት ከትልቅ ፍቅሩ የተነሳ ከዛ ምን ይላል ቁጥር አምስት በበደላችን ሙታን እንኳ በሆንን ጊዜ በደል አለ ተመልከቱ በደልን የሚጠቅሰው ምረቱን ለማምጣት ነው በሆንን ጊዜ ከክርስቶስ ጋር ህይወትን ሰጠ በጸጋ ድናችኋልና በምን ድናችኋል በጸጋ እሚ አሁን ለኤፌሶን ሰዎች ነው ይሄ መልእክት የተጻፈው የኤፌሶን ክርስቲያኖች አምነው ጌታን ተቀብለው የዳኑ ናቸው ኦሬዲ የዳኑ ናቸው ስለዚህ በጸጋ ድናችኋል ይላቸዋል በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳ በክርስቶስ ኢየሱስ በሰማይ ስፍራ ከርሱ ጋር አስቀመጠን ሞገስ ፌበር ያልኩት ይሄን በእግዚአብሔር ቀኝ መቀመጥ መቻ ይሄንን ነው እግዚአብሔር በጸጋ ውስጥ ለሁላችንም እየሰጠ ለዚህ የሚያስፈልገው ግን ይሄን ጸጋ ገንዘብ አድርገን ለመዳን ለመጽደቅ ግን ምን ያስፈልጋል እምነት ያስፈልጋል እንዲህ ቁጥር ስምንት ጸጋው በእምነት አድኗችኋል ጸጋው በእምነት አድኗቸዋል ስለዚህ ይሄ ጸጋ ውስጣችን እንዲሰራ የሚያደርገው እምነት ነው እምነት መሰረታዊ የክርስትና ህይወት ያለ እምነት ደስ ማሰኝት ማስኘት አይቻለም ተብሎ ተጽፏል ሰው በጽድቅ እግዚአብሔርን ደስ ሊያሰኝ ስለማይችል ነው እምነት ማ ነው ጸጋ የመጣው ሰው አምኖ ደግሞ ጸጋን ፕራክቲካሊ በህይወቱ እንዲፈጸም ማድረግ መቻል አለበት እምነት የተጠየቅ ነው አሁን በአዲስ ኪዳን ድንጋይ በመሸከም በአጣብቅኝ ውስጥ በማለፍ ታሪካዊ ገዳማትን በመጎብኘት ኢየሩሳሌምን በመሳለም ጽድቅ የለም ጽድቅ የለም የክርስትና ስም ወጥቶልን አንገታችን ላይ ክር ስለታሰረ ጽድቅ የለም ጽድቅ የለም እምነት ያስፈልጋል ሰው የክርስቶስ ኢየሱስን የማዳኑን ስራ አውቆ አምኖ ክርስቶስን መቀበል መቻል አለበት አለበት ደግሞ ኢየሱስ ያድናል ስንል ሌሎቹ ያድኑ ማለታችን ሌሎቹ ያድኑ ስለዚህ አንድ መዳኒት ነው አንዱን መድኒት ነው የምትቀበሉ አንድ ነው ስለዚህ ምን ይፈልጋል እምነት ይፈልጋል ማለት ነው በእምነት አድኗቸዋልና ጸጋው በእምነት ስለዚህ ጸጋው የሚሰራው ለሚያምን ሰው ነው ማለት ነው እነዚህ ምህረት ሞገስ እና ደግሞ የእግዚአብሔር ፍቅር ያልናቸው ነገሮች በሰው ህይወት ሚስተናገዱት ጌታ ኢየሱስን ሲቀበልና ሲያምን ሲያምን ነው በቃ ጸጋው በእምነት አድኗቸዋል ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ማንም እንዳይመካ ከስራ አይደለም ማለት ይሲ ቁጥር አንድ ላይ ያየነው ነገር እንደማይሰራ በዚህ ያረጋግጥልናል ከስራ አይደለም ማንም በስራ አይድንም አይጸድቅም ስለዚህ እመን ብቻ እንጂ አንተና ቤተሰቦች ሁሉ ትድናላችሁ እንዳሉት ሐዋርያት ሥራ ላይ ያንን የወይኒ ቤቱን ጠባቂ እንዳሉት ልክ እንደዛ ሰው ሲያምን ይድናል ይጸድቃል ማለት ነው በምን በጸጋው ስለዚህ እንዴት መጽደቅ ይቻላል ለሚለው ጥያቄ በጸጋው መጽደቅ ይቻላል ጸጋ በእግዚአብሔር ጸጋ ያጸጋ በማ ተገለጠ በክርስቶስ ኢየሱስ ተገለጠ መልአክ ይዞ አልመጣም ፍጡራን ይዘውት አልመጡም ይሄን ፀጋ ይህን የከበረ ጸጋና እውነት ይዞ የመጣው ኢየሱስ ነው ክብር ምስጋና ለእግዚአብሔር ሆን ያለ ቦታው ጸጋውን እንዳንወስድ ልንጠነቀቅ ይገባል ማለት ነው። ለምሳሌ ማርያም ታድንሃለች የተባለ ማህበረሰብ ይሄ በጣም ዋጋ የተከባ ይዘወይ ጸጋ በነፃ ነው አለም ነጻ በነፃ የሆነ ድነት ነው የሚያሳየው እኛ ጋ ሲደርስ በነፃ መጣ እንጂ ኢየሱስ ጋር ዋጋ ያስከፈለ ነገር ነው ደም ያስከፈለ ነው የመስቀል ሞት የውርደት ሞት የእርግማን ሞት ነው የሞተው ክርስቶስ ይሄ ጸጋ ወደኛ እንዲመጣ በጣም ብዙ የተከፈለ ዋጋ አለ እግዚአብሔር አብ ልጁን ጨክኖ ሰጥቷል አንድ ያ ልጁን ተቀዳሚና ተከታይ የሌለውን ልጁን ሰጥቷል የጸጋው መንፈስ ሰጥቷል ልጁ ደግሞ በብዙ መከራ አልፎ በሞት በውርደት አልፎ ይሄ ጸጋ ወደኛ እንዲደርስ አድርጓል ቀላል አይደለም ወገኖቼ ውዱ ዋጋ ያስከፈለ ይሄ ዋጋ ያስከፈለ ነው ስለዚህ ሰው በማመን ይሄንን የገዛ ገንዘቡ ሊያደርገው ይችላል በሌላ በፍጡራን በኩል በር አለ መግቢያ አለ ተብሎ የተነገረው በሙሉ ውሸት ነው መጽደቅ የሚፈልግ ጌታ ኢየሱስን ማመንና መቀበል አለበት ይሄን ጸጋ ማወቅና መቀበል አለበት ማለት ነው ጸጋው በክርስቶስ ተገልጧል ስለዚህ ሰው በጸጋ ይድናል በጸጋ ይጸድቃል ማለት ነው ቁጥር ምዕራፍ 3 ሮሜ ምዕራፍ 3 ቁጥር 24 ላይ እንሄድ ቅድም ቁጥር 20 ያነበብኩት አሁን ግን ቁጥር 24ን አነብላችኋለሁ ቁጥር 24 ቁጥር 24 ሁሉ ኃጢያትን ሠርተዋልና የእግዚአብሔርን ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው በጸጋው ይጸድቃሉ በለዛ እሱ የሰራው ሥራ ለኛ ተቆጥሮ ሁሉ እኮ ነው ሁሉ ኃጢያትን ሰርተዋል። የእግዚአብሔርን ክብር ጎድሏቸዋል ስለዚህ አሁን ምድራችንን ያጨናነቁ ጣዖታት ታቦት የተቀረጸላቸው የሚሰገድላቸው በሙሉ ይህንን የእግዚአብሔርን እውነትና ክብር የቀሙ ናቸው እከሊት አድኝኝ እከሊ አድነኝ እየተባሉ ምልጃ የሚቀርብላቸው እጣን የሚሰዋላቸው እርድ የሚታረድላቸው በሙሉ ይህን የእግዚአብሔርን እውነት የካዱ ስለሆኑ ክርስትና ቀድሞ ገብቶ ቀድሞ የተበላሸበት ምድር ስለሆነ ለዛ ነው ቅጣት ያለው በምድራችን ላይ አልስተካከል ያለ ችግር በነገራችን ላይ በጣም ከባድ ወንጀል ነው የሚሰራው ምድራችን ላይ ከባድ ወንጀል አሁን ሰው ህዝባችን በጦርነት ሲታመስ ይሄ ተፈጥሯዊ የሆነ አደጋ ሲመጣ አንበጣው ምኑ ሲበቃ ይደነግጣል መጀመሪያ እኮ የእግዚአብሔርን እውነት እኮ በዘመኑ ኃላፊነት የተሰጣቸው አብያተ ክርስቲያናት ሲክዱ በሌላ አማልክት እግዚአብሔርን ሲተኩ ያኔ ኮኖ ነገር የተበላሸው እንዴ ሰው የፖለቲካ ችግር ይመስለዋል መንፈሳዊ የአምልኮ በደል በምድሪቱ ላይ ስላለ ምድሪቱ በእግዚአብሔር ላይ ስላመነዘረች እንዳላወቁ እያወቁ እንዳላወቁ ስለሆኑ ይሄ የግፍ ጽዋ የሞላ የግፍ ጽዋ ነው ምታዩት እግዚአብሔር ይፈርዳል በተለይ በልጁ ደም ላይ የሚቀልድ ይፈረድበታል በጣም አደገኛ ፍርድ ነው ያለው በምድርም ቢሆን በሰማይም ቢሆን ህይወት የሚያሳጣ ነገር ነው የክርስቶስ ጉዳይ ጸጋ ነው አለ በነፃ የተሰጠ ነው ሰዎች ሲያቃልሉትና እንደዚህ ባለ መንገድ የእግዚአብሔርን እውነት ሲሸቅጡ ውድ ዋጋ ይከፍሉበታል ውድ ዋጋ የክርስቶስን የኪዳኑን ደም ያክፋፋ እንዴት የሚብስ ቅጣት ይከፈለው ይሆን ነው የሚለው መጽሐፍ የሚብስ ቅጣት ይህ አለማመንና አለመቀበል ራሱ ብዙ ፍርድ የሚያመጣ ብዙ ፍርድ በክርስቶስ በኢየሱስ ክርስቶስም በሆነው ቤዛነት በኩል ነው ሚለው ስሩ ክራይስት ነው የሚለው ወገኖቼ በደንብ አስተውላቸው በኢየሱስ በኩል ነው የሚለው በኩል ሌላ በኩል የለም በጻድቃን በኩል የሚባል ነገር የለም በእከሊት በእከሌ የሚባል ነገር የለም በክርስቶስ ኢየሱስ በኩል ነው የሚለው ስሩ ክራይስት መዳን የሚቻለው መጽደቅ የሚቻለው እንዲህ ነው ሌላው ሁሉ ውሸት ነው ውሸት ነው በክርስቶስ በኩል እንዲያ በጸጋው ይሄ እምነት ሲኖረው ሰውየው ያንን ጽድቅ ያገኛል ማለት ይመን እንጂ በዚህ ጽድቅ ይጸድቃል በዚህ እውነት ይድናል ማለት ነው ተው ተንበርክኮ ጌታን ተቀብሎ አሜን አንተ ነ መድኃኒቴ ብሎ ሌሎቹን በሙሉ አትወግዶ ለክርስቶስ ህይወቱን ሰጥቶ ቢድን አይሻለው ለማያቃቸው አማልክት ሲከራከር የሚኖር ህዝብ ሊያውም ከውጭ ለመጡ በሙሉ ከውጭ የመጡ ናቸው በሙሉ አማልክቱ በሙሉ ኢትዮጵያ ምድር ላይ ንግስ እየተባለ ሚነግሱ ው በየወሩ የሚነግሱ ሰው እግዚአብሔርን ካነገሰ አይበቃው አንድ ንጉስ አይበቃው የሞተለትን ንጉስ ቢያነግስ አይሻልም እሺ ስለዚህ በእውነት እግዚአብሔር መልካም አምላክ ስለሆነ በእምነት ጸጋው እንዲያድነን ይህን ስጦታ አድርጎ ሰጥቶናል ስጦታ ነው የሚለው ጊፍት ይሄ ስጦታ ነው እንጂ በስራ የሚገኝ ነገር አይደለም ስለዚህ ሰው እንዴት ይጸድቃል ለሚለው በእግዚአብሔር ጸጋ ይጸድቃል ማለት ነው እና ሁለተኛው ሶስተኛው ሐሳብ ደግሞ ይሄ እምነት የሚለውን በደንብ በደንብ እናየባለን አሁን ጸጋ ላይ ትኩረት አድርገን ያየ ነው ሶስተኛው ሰው በእምነት ይጸድቃል ሰው በእምነት ይጸድቃል ይህንን ደግሞ ሮሜ ምዕራፍ አራት ላይ ተመስርተን እናየዋለን ሮሜ ምዕራፍ አራት ላይ ተመስርተን እናየዋለን ሁላችሁም ሮሜ ምዕራፍ አራትን አውጡና ምን እንደሚል እንመልከት እዛ ላይ አብርሃም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል ቁጥር 3 ሮሜ ምዕራፍ 4 ቁጥር 3 ላይ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት አሁን እዚህ ጋር ሰውየው ሲያምን እግዚአብሔር የሚቆጥርለትን ጽድቅ ነው የሚያሳየው ሰውየው ያምናል አንቺ ታምኛለሽ አንተ ታምናለ እኔ አምናለሁ ያመነውን እምነት እግዚአብሔር ካየ በኋላ ያንን እምነት ይቆጥርልናል ጽድቅ አድርጎ ይቆጥርልናል ጽድቁ የማነው የክርስቶስ ነው በደንብ አስተውላችሁ ስሙ ጽድቅን የፈጸመው ክርስቶስ ኢየሱስ ነው እኔ ህግና ነቢያትን ልፈጽም መጣው ሲል ሊትራሊ የእግዚአብሔርን ጽድቅ ፉልፊል ያደረገው ክርስቶስ ነው ማለት ነው በሙላት የፈጸመው ክርስቶስ ነው ሰው ክርስቶስን ሲያምን የክርስቶስ ኢየሱስ ጽድቅ ለሱ ይቆጠርለታል አብርሃም ስራ ከመስራቱ አስቀድሞ ለእግዚአብሔር ታዞ በመውጣቱ ውጣ ሲለው ይወጣል ልጅን ሰዋ ሲለው ይሰዋል እነዚህ የጽድቅ ስራዎች ወይም ደግሞ የመታዘዝ ተግባራት ከማከናወኑ በፊት ገና ከዘመዶች ከአገር ተለይተ ውጣ ሲለው አምኖ ሲወጣ ሆኖ ተቆጥሮለታል ሲል እግዚአብሔር ሚያየው ልብ ውስጥ ያለውን ተነሳሽነት ቁርጠኝነት የእምነት ቁርጠኝነት ነው ውጣ ሲባል እንዴት ልውጣ በምን ልውጣ አላል ወዲያው ያንን እግዚአብሔር ጽድቅ አርቆ ቆጥሮለታል በቃ አብርሃም ምንም ይሁን ያምነው እምነት ጽድቅ ነው ተቆጥሮ ተቆጥሮለታል ከዛ በኋላ ቁጥር ስድስት ላይ እንደዚህ ዳዊት ደግሞ እግዚአብሔርን ያለ ስራ ጽድቅን ስለሚቆጥርለት ሰው ብጽዕና ይናገራል አለ አመፃቸው የላቸው ኃጢአታቸውም የተከደንላቸው ብፁዋን ናቸው ጌታ ኃጢአቱን የማይቆጥርበት ሰው ብፁ ነው ስላመነ ነው ስላመነ ነው ኃጢአቱ ማይቆጠርለት በክርስቶስ ስላመነ እንጂ ኃጢአት ሁልጊዜ በእግዚአብሔር ፊት የሚያስቀጣ ነገር ነው እግዚአብሔር ማይወደው ነገር ነው ነገር ግን አማኝ ስለሆነ የክርስቶስ ጽድቅ ለእርሱ ይቆጠርለታል ቁጥር 9 እንግዲህ ይህ ስለ ስለመገረዝ ተነገረ ወይስ ደግሞ መገረዝ እምነቱ ለአብርሃም ጽድቆ ሆኖ ተቆጠረለት እንላለንና ስለመገረዝ ስለአለመገረዝ አይደለም እዚህ ጋር ስለሰራው ስራ አይደለም አምኖ ልክ ባመነ ቅጽበት የተቆጠረለትን ጽድቅ ነው የምንናገረው እንዴት ተቆጠረለት ተገርዞስ አለነውን ወይስ ሳይገረዝ ተገርዞስ አይደለም ሳይገረዝ ነበር እንጂ ገና እነዚህን መልካም ተግባራት ሳይፈጽም በፊት አብርሃም እምነቱ ጽድቆ ነው ተቆጥሮለታል ይህን እያብራራ ይመጣና ሰዓት ለመቆጠር ቁጥር 23 ላይ ትሄዳላችሁ ቁጥር 23 ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም ወደ ገደሎ ሲገባ አሌሉያ በእምነት ምክንያት የሚቆጠር ነገር ነው ጽድቅ ይቆጠርልሃል ይቆጠርልሃል ነገር ግን የሚለው ቃል ብቻ አይደለም ታዲያ ስለማን ነው ስለ እኛም ነው እንጂ ይላል ቁጥር 24 ላይ ስለእኛም ነው እንጂ ስለበደላችን አልፎ የተሰጠውን እኛን ስለማጽደቅም የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለኛ ይቆጠርልን ዘንድ አለው ሃሌሉያ የሚቆጠር ስላመንን ነው ታዲያ ስለዚህ ሰው እንዴት ይጸድቃል በእምነት አብርሃም አምኖ ጽድቅ ነው እንደተቆጠረለት እኛም በማመናችን የክርስቶስ ጽድቅ ለእኛ ይቆጠርልናል ማለት ነገር ግን ማመን ያስፈልጋል ከዛ በኋላ ነው ምዕራፍ አምስት ላይ ስትሄዱ ሮሚ አምስት ላይ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ በእርሱም ደግሞ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል በእግዚአብሔር ክብርም ተስፋ እንመካለን መዳናችንን አሁን እርግጠኞች የምንሆነው ለዚህ የእግዚአብሔር ቃል ስለሚያረጋግጥልን ወገኖቼ የእኛ የተቆጠረልን ጽድቅ የተቀበልነው ጽድቅ ጸደቅንበት ያለው የክርስቶስ ጽድቅ በማመናችን የተቆጠረልን ነው ማለት እግዚአብሔር እንዴት ደግ አምላክ ነው ግን ወገኖቼ እንዴት አይነት አምላክ ነው እንዴት አይነት አባት ነው እግዚአብሔር እንዴት አድርጎ እንዳዳነን ተመልከቱ እንዴት እንደወደደን ተመልከቱ ወገኖች ሰውን ለማዳን የቱን ያህል ርቀት እንደሄደ እግዚአብሔር ሰውን ለማዳን ሰይጣን ሰውን ለማጥፋት ለሊትና ቀን ይሰራል እግዚአብሔር ሰዎችን ለማዳን ለሊትና ቀን ይሰራል ሰው ይሄ ሊገባው ያስፈልጋል ክርስቶስ የዋለለት ውለታ ሊረዳው ይገባል ይገባል ስለዚህ አምነን ነው የተቀበ- ባይብሉይ ኪዳን ይሄንን ነገር የሚያረጋግጡ ትንቢታዊ መልእክቶች ነበሩ አንድ ጥቅስ ልንገራችሁ አንድ ጥቅስ ልንገራችሁ ትንቢታ እንባቆም ምራፍ ሁለት ቁጥር 4 ላይ እንባቆም ምራፍ ሁለት ቁጥር አራት ላይ ጻድቅ ግን በእምነቱ በይወት ይኖራል ይላል። ጻድቅ ግን በእምነቱ በህይወት ይኖራል በእምነት ነው የሚኖረው ጻድቅ ይሄ ሮሜ ውስጥ ያለውን ሀሳብ በሙሉ የሚሽከረከረው በዚህ ኃይለ ቃል መሰረት ነው በነገራችን ላይ እንባቆም ሁለት አራት ላይ ያለው በጣም መሠረታዊ ቃል በጣም በህይወት የሚያኖር እምነት ማለት ነው እንዴት ሲሪስ እንደሆነ አሁን ሰዎች ጌታን ተቀበሉ ትጸድቅ ትድናላችሁ ስንልግራ ስንል ግራ ይገባቸዋል ይሄ ማለት ነው ለአንተ የክርስቶስ ጽድቅ እንዲቆጠር ሳትደርብበት ሰው እንኳን ሲደረብበት ያማዋል ጓደኛ እንኳን ስንቀማ ያመናል ይህም ሁሉ ዋጋ የከፈለውን ጌታ ትቶ ሰው የማድኑ አማልክት ላይ ሄዶ ሲላተምና ሲሰፋ እግዚአብሔር እንዴት ያዝን ይሆን ወገኖች እንዴት ያዝን ይሆን ስለዚህ በህይወት የሚያኖረው ይሄ የተገለጠውን ጌታ በእምነት መቀበል ነው በእምነት መቀበል ነው ጻድቅ በእምነት በህይወት ይኖራል ይላል ስለዚህ እምነት በጣም መሰረታዊ ነገር እንደሆነ እንረዳለን ማለት ነው ገላትያ ገላትያ ምዕራፍ ሁለት ቁጥር 16 ገላትያ ምዕራፍ 2 ቁጥር 16 በእምነት ሰው እንዴት ይጸድቃል በእምነት ገላትያ ምዕራፍ 2 ቁጥር 16 ላይ እንደዚህ ይላል ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል ግልጽ ነው ያው ግልጽ በቃ ለዘላለም እንኖር ዘንድ እንድን ዘንድ ያምነው በክርስቶስ ኢየሱስ ነው አለ እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ስለዚህ ሰው በእምነት ይጸድቃል ማለት እምነት ደግሞ ባህሪው የማይታይን ነገር እንዳየነው አድርጎ የሚያስረዳ ነው እርግጠኛ ያላየነው ነገር ላይ እርግጠኛ የምንሆንበት ጉዳይ ነው እምነት እግዚአብሔርን ያየው አንድ እንኳ የለም በአባቱ ቅፍ ያለ አንድ ልጁ ተረከው ይላል ማንም ሊያዩም አይችልም ይላል ግን እግዚአብሔር እንዳለ አምነን ነው ምንሆነ ክርስቶስ ሲሰቀል አላየንም። ከሁለት 2000 ዓመታት በፊት የሆነውን ነገር መንፈስ ቅዱስ አብርቶልን አምንን በዛ እምነት መሰረት እየኖርን ነው ይሄ ብጽዕና ነው ይሄ ጽድቅ ነው ይሄ የዘላለም ህይወት ነው ወገኖች የዘላለም ዘላለም ስለዚህ የሚያሰምርባቸውን ነገሮች ተመልከቱ በህግ ስራ እንዳይሆን አውቀን ሰው የሚጸድቀው በህግ ስራ እንዳልሆነ አውቀን ስጋን የለበሰ ሁሉ እኛ ብቻ ሳይሆን ስጋ የለበሰ ሁሉ ስጋ የለበሰ ሁሉ በህግ ስራ ስለማይጸድቅ ህግን ሰርቶ ሊጸድቅና ሊድን ስለማይችል እኛ ራሳችን በህግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ስለዚህ የእምነትን መሰረታዊነት እንድንረዳ ጽድቅ በእምነት እንደሆነ እንድናውቅ መዳን በእምነት እንደሆነ እንድናውቅ ይሄ ቃል ያብራራልናል ማለት ነው ስለዚህ ለእኛ ለሁላችን የሚቆጠር የእግዚአብሔር ጽድቅ በክርስቶስ ኢየሱስ የቤዛነት ስራ ላይ የተመሰረተ ነገር ነው የተቆራኘ ነው ይሄ የክርስቶስ ኢየሱስ የቤዛነት ስራ የፈጸመው የመስዋዕትነት ተግባሩ በአፊት የተወደደው መስዋዕትነቱ ለእኛ መዳን ደግሞ አዘ ሴም ታይም ዋስትና ነው ማለት ነው በክርስቶስ የሚገኘውን ጽድቅ በተደጋጋሚ መጽሐፍ ቅዱስ ስለተነተነው እሱን በጥልቀት ባናየውም እነዚህ ጥቅሶች መሰረታዊ የሆነ እውቀት ያስጨብጡናል ብዬ አምናለሁኝ ግን ጥቅሶቹን ሰጣችኋለሁ ሮሜ 3 ሮሜ 3 21 አንደኛ ቆሮንቶስ ምራፍ 1 ቁጥር 30 አንደኛ ቆሮንቶስ ምራፍ 1 ቁጥር 30 ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ሁለተኛ ጴጥሮስ ምዕራፍ አንድ ቁጥር 1 ሁለተኛ ጴጥሮስ ምዕራፍ አንድ ቁጥር 1 ላይ በክርስቶስ ኢየሱስ የሆነውን ጽድቅ በሱ የሚገኘውን ጽድቅ የሚያሳዩ ጥቅሶች ናቸው ማለት ነው እምነትንና የእግዚአብሔርን ጸጋ ተመልክተናል አራተኛው ነጥብ ሰው በክርስቶስ ደም ይጸድቃል ከእምነትና ከጸጋ ጋር የተገናኘ ነው ግን ቃሉን ለብቻ እንድናየው ፈልጋለሁ ሰው በክርስቶስ ደም ይጸድቃል ክርስቶስ ጻድቅ ሆኖ የኃጢአተኞችን ኃጢአት ለማስተስረይ ያፈሰሰው ደም የሰው ልጆች የጽድቅ ምክንያት ነው ይሄ የክርስቶስ መስዋዕትነት እሱ ንጹህ ሆኖ ሳለ ስለ ኃጢአተኞች የሞተውና ያፈሰሰው ደም ስለሆነ ንጹህ ደም ነው የሚጮህ ደም ነው ምህረትን የሚናገር የሚጮህ ደም ነው የሚጮህ ደም ነው ስለዚህ ደም ኃይል ማወቅ ያስፈልጋል ወገኖቼ የጸደቅንበት ሌላው ምስጢር ይሄ ነው የኢየሱስ ደም ከኃጢአት ሁሉ የሚያነጻ ደም የኢየሱስ ደም አንደኛ ዮሐንስ ምራፍ አንድ ቁጥር ሰባትን እናንብበው መጀመሪያ አንደኛ ዮሐንስ ምዕራፍ አንድ ቁጥር ሰባት ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለት ለእያንዳንዳች ህብረት አለን የልጁም የኢየሱስ ክርስቶስ ደም ከኃጢያት ሁሉ ያነጻናል ይላል ያነጻናል ምን አይነት የከበረ ደም እንደሆነ ምን አይነት ኃይል ያለው ደም እንደሆነ ሰዎችን ከኃጢአት ከበደል ከእርግማን ሁሉ የሚያነጻ ደም ነው ይሄ ደም ነው ያጠበን ያጸደቀን እስቲ አሜን በል ወገኖቼ ኢየሱስ ጌታ የጸደቅሽበት ደም ይሄ ደም ነው ይሄ ደም ነው ያጠበን ይሄ ደም ነው ያው ያደረገን አንደኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ ደግሞ ሂዱ አንደኛ ጴጥሮስ ምዕራፍ 1 ቁጥር 19 ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል በክቡር ደም ክቡር ደም ነው የሚያነጻ የሚቀድስ ደም ነው አሌሉያ ስለዚህ ሰው በክርስቶስ ደም ይጸድቃል ያ የተከፈለ ዋጋ ነው አያችሁ ንጹህ ሆኖ ሳለ በደል ሳይገኝበት ስለ ሁላችን ያፈሰሰው ደም ስለሆነ በሪዝን ነው የክርስቶስ ደም የፈሰሰው በምክንያት የአብ ፈቃድ ከዘላለም ዘመናት በፊት አብ የፈቀደው ነው በክርስቶስ የተከናወነው ነገር ስለዚህ ነውር የሌለበት እድፍ የሌለበት የእግዚአብሔር በግ ተብሎ ተጠርቷል አይደል ክርስቶስ ህጉ ነበር አደለ ህጉ ተሰጥቷል ለእስራኤላውያን በሲና ተራራ ላይ ጭጋግና ጪስ ሆኖ ሰዓት እየነደደ በክብር እግዚአብሔር ተገልጦ ያንን አስርቱን ትእዛዛት በድንጋይ ላይ ቀርጾ ሰጥቶታል ያን ህግ እንጠብቃለን ብሎ ኪዳን ገብቶ የእስራኤል ህዝብ ደም ተረጭቶበት በደም የጸና ኪዳን ነው የመጀመሪያው ኪዳን ስለዚህ ለህጉ የመገዛት ግዴታ አለበት ነገር ግን ዞር ብላችሁ ስታዩ እስራኤል እግዚአብሔርን ሲበድል ተያላችሁ ከትእዛዙ ውጭ የሆነ ነገር ሲሰራ ተያላችሁ ሲሰራ ወዲያው ሲሰበር ነው ምታ ጽላቱ ራሱ ወዲያው ሲሰበር ታያላችሁ አልቆየም ብዙ በደል ሲሰራ አልቆየም እዛ እግዚአብሔር እየሰጠው እዚህ ጋር ጥጃ እያመለኩ ነበር እስራኤላውያን ከተራራው ላይ ሙሴ ጽላት ይቀበላል ከተራራው ስር እስራኤል ወዲያው እዛው ያመልክ ነበር ጣዖት ህዝቡ በደል ስለ ስለነበር እንደ ህጉ ስለማይኖር እግዚአብሔር ምን አደረገ ህግና ስርዓት ሰራላቸው የካህናትን የሌዋውያንን ስርዓት ሰራላቸው የበደለ ሰው በግ ይዞ ይሄዳል ወደ መገናኛው ድንኳን ያንን በግ ካህኑ ፊት ያቀርበዋል የሰውየው በደልና ኃጢአት ያ ምንም በደል ያልሰራው በግ ላይ ይተላለፋል እጁን ጭኖ ካህኑ ያንን የሰውየውን በደል ወደ በጉ ያስተላልፈውና በጉ ታርዶ ደሙ ይረጫል ይሄ ሀገር ቤት የጦስ ዶሮ እንደሚባለው በቃ የሰውየውን በደል ተሸክሞ ይታረድና ደሙ ይረጫል የዛ ሰው በደል ተወገደ ማለት ነው ነገር ግን በየቀኑ ኃጢአት በሰራ ቁጥር ሰውየው በጊዞ መሄድ አለበት ማለት ነው። የመገናኛው ድንኳን ይወላችሁ እንደዚህ እጣን ምናምን የሚሸትበት ብቻ እንዳመስላችሁ የሚቀቀል የሚጠበስ የሚቃጠል መስዋዕት የሚጤስ መስዋዕት በቃ ከሩቅ ነው የሚሸታችሁ ከሩቅ ካህናቱ እኮ ቢላዋ ይዘው ነው የሚዞሩት ቢላዋ በሁለት በኩል የተሳለ ሰይፍ የሚለው ይሄ እኮ በካህናቱ እጅ የነበረ እኮ ቢላው ነው ወገኖቼ መበለቻ ማለት ነው እግዚአብሔር እያንዳንዱን የበጉን አካል ምን ማድረግ እንዳለባቸው ለሌዋው ያነግሯል አሁን ያ ጥላ ነው አያችሁ ስርዓት ነው እግዚአብሔር ወደፊት ሊሰራ ያቀደውን በልጁ ሊተገብር ያሰበውን ነገር ይናገርበት የነበረው ሜተድ ነው አያችሁ አማናዊው በግ ተገለጠ የዮሐንስ ወንጌል ምራፍ አንድ ላይ ነዋ በጉ ለእግዚአብሔር የዓለምን ኃጢአት የሚያስተሰር የእግዚአብሔር በግ እነሆ አለ ዮሐንስ ሲናገር የእግዚአብሔር በግ ኢየሱስ ተገልጦ ምን አደረገ ደም ነው ያፈሰሰው የነዛ በጎች ደም ለጊዜው ነው የሰዎችን ኃጢአት የሚያስወግደው ይሄ ግን ለዘላለም ኃጢአትን አስወግዶ ጻድቅ የሚያደርግ ደም ነው ሃሌሉያ የከበረ ደም ነው እቴ የጸደቅሹ በዚህ ደም ነው ወንድሜ የጸደቅከው በዚህ ደም ነው ዋጋ ተከፍሎልሃል ውድ ዋጋ የህይወት ዋጋ ይሄ ነው የሚታየን የክርስቶስ ደም ነው የሚታየን ስለ መዳን ስናስብ የከፈለው ዋጋ ያ ሁሉ የዱላ ውርጅብኝ ያ ሁሉ መከራ ያ ውርደት በመስቀል ላይ የደረሰበት ብዙ መከራ እሱ ትዝታችን የዳንበት ሚስጥር ነው ስለዚህ የክርስቶስ ደም ሰዎችን ያጸድቃል እስቲ ሮሜ 3 25ን ደግሞ ላሳያችሁ ሮሜ 3 ላይ በጣም ብዙ መሰረታዊ ጉዳዮች ስላሉ ደጋግማችሁ ጸልያችሁ እንድታነቡት በጌታ ፍቅር አሳስባችኋል ጸልያችሁ ሮሜ አጥኑት በደም ደጋግማችሁ አጥኑት የሚገለጥ የሚበራ ብዙ ነገር አለ ሮሜ ላይ እርሱንም እግዚአብሔር በእምነት የሚገኝ በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው በደሙ የሆነ ማስተስሪያ ስሬት ማለት ሙሉ ምህረት ማለት ው ጽድቅ ሆኖ ተቆጠረ አብርሃም አመነ ጽድቅ ሆኖ ተቆጠረለት ስለዚህ እኛም በክርስቶስ እናምናለን የእሱ ጽድቅ ለእኛ ሆኖ ይቆጠርልናል እንዳለው ሁሉ ኃጢአት እንዳላደረግንም ይቆጠራል ማለት ነው ጽድቅን የቆጠረው አምላክ ኃጢአት እንዳልተደረገ ይቆጥራል ማለት ነው የሚገርም እኮ ነው የሚገርም ነው በጣም ይሄ ደግሞ ሚስጥሩ ምንድን ነው ደክርስቶስ ኢየሱስ ደም ነው ደሙን ሲያነሳ እምነት አለው ውስጥ ባይዘወይ ጸጋም በለው በጸጋ በእምነት መዳን በለው በክርስቶስ ኢየሱስ ደም መዳንና መጽደቅ በለው ከእምነት ጋር እምነት የማይገባበት ነገር የለም አለ ዋና ጉዳይ ነው እሱን እንዳትረሱ በደሙ የሆነ ማተስሪያ የቆመ ማለት ፐርማነንት የሆነ ሰዎች የሚድኑበት የጽድቅ በር ኢየሱስ ክርስቶስ ነው ፍኖተ ጽድቅ የጽድቅ በር ክርስቶስ ነው እኔ የበጎች በር ነኝ ሲል በእኔ የሚገባ በእኔ የሚወጣ መሰማሪያን ያገኛላል እረፍት ለህይወቱ ያገኛላል ይሄ ደም መሰረታዊ ጉዳይ ነው ከዚህ ደም ጋር አንድ ነገር አናነጻጽሩ ምንም ነገር ሃይማኖት ቤት ውስጥ የተለማመድናቸውን ነገሮች በሙሉ ከህይወታችን ከንስለን ማውጣት አለበት ማጽዳት አለብን የክርስቶስ ኢየሱስ ደም ከኃጢአት ሁሉ የሚያነጻ ደም ነው እሱን ከምንም ነገር ጋር አናቆራኝም እዛ ሮሜ ምዕራፍ አምስት ቁጥር ዘጠኝን ደግሞ አጥኑት እንዲህ ይላል ቁጥር ዘጠኝ ሮሜ አምስት ስለ ደሙ ኃይል ነው የሚናገረው ይልቁንስ እንግዲህ አሁን በደሙ ከፀደቅን በእርሱ ከቁጣው እንድናለን ሰው በደሙ በክርስቶስ ደም ከጸደቀ በኋላ ቁጣ ይባል የዘላለም ፍርድ የሚባል በእርሱ ላይ የለም ትምክህት ነው አያችሁ በደሙ ከጸደቅን በእርሱ ከቁጣው እንድናለን በኃጢአት ምክንያት የእግዚአብሔር ቁጣ አለ አንዳንዶቻችን የቁጣ ልጆች ነበርን ይላል ሮሜ ማን ነው ኤፌሶን ምራፍ ሁለት ላይ ስታጠኑ እዛ ላይ የቁጣ ልጆች ማለት እግዚአብሔር በቁጣ ኃጢአትን ሁሉ ጊዜ በቁጣ ነው እግዚአብሔር የሚያየው በፍርድ ነው የሚያየው ነገር ግን ያ የእግዚአብሔር ቁጣ እኛ ላይ እንዳይገለጥ የሚያደርገው በደሙ መጽደቃችን ነው በደሙ ከጸደቅን በእርሱ ደግሞ ከቁጣው እንድናለን ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በህይወቱ እንድናለን ይህም ብቻ አይደለም ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደሞ እንመካለን በቃ ትምክህት መንፈሳዊ ትምክህት በእግዚአብሔር ጽድቅ ላይ መታመን መደገፍ አለን ነው የሚለው ስለዚህ ሰው በምን ይጸድቃል በክርስቶስ ኢየሱስ ደም ይጸድቃል በክርስቶስ ኢየሱስ ደም ይጸድቃል እነዚህ ነገሮች ማድረጉ እግዚአብሔር እነዚህን ነገሮች ማድረጉ በጽድቅ ሰዎችን ለጽድቅ መጽደቅ የሚችሉበትን መንገድ እግዚአብሔር ማመቻቸቱ ምንን ያሳያል ስንል አንደኛ እግዚአብሔር ጻድቅ መሆኑን ይገልጣል እውነተኛ መሆኑ ኃጢአትን ሳይቀጣ አያልፍም ስለዚህ የሁላችንን በደል በእርሱ ላይ አኖረ ሲል ኢሳያስ 53 ላይ ኃጢአትን ምን ያህል እንደሚጠላ እግዚአብሔር በልጁ ሞት ላይ በጨከነው ጭካኔ ያሳያል ልጁ መስዋይት የሆነበት መንገድና በመከራ ያለፈበት ሁኔታ እግዚአብሔር ለኃጢአት ያለውን ጥላቻ ያሳያል ዘ ሴም ታይም ደግሞ ሳይቀጣ እንደማያልፍ ጽድቁን ያሳያል እግዚአብሔር መሐሪ ነው እግዚአብሔር ጻዲቅ ነው አዘ ሴም ታይም አባት ስለሆነ ይቀጣልም ይወዳልም እግዚአብሔር ስለዚህ ኃጢአትን ቀጥቶታል ለአን ለመጨረሻም ጊዜ በልጁ ኃጢአታችንን በሙሉ በእርሱ ላይ አኖሮ ኢየሱስ ያን ሁሉ በደል ተሸክሞ ስለ ሁላችን በደል ተላልፎ ተሰጥቷል ያንን ነው እግዚአብሔር የሚያየው አሁን የልጁን ሞት አያችሁ እሱን ነው የሚናገረው ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን በእግዚአብሔር እንመካለን ልንመካ የሚገባን በእግዚአብሔር ነው በጽድቅ ስራችን በሰጠናት ቁራሽ እንጀራ ብጣሽ ጨርቅ ስንመካ እንኖርም በእግዚአብሔር ልጅ በኢየሱስ ክርስቶስ በተሰራው ስራ በእሱ ጸድቀናል ብለን በእግዚአብሔር እንመካለን ትምክታችን ይሄ ነዋል እግዚአብሔር ጽድቁን ለማሳየት እነዚህን ነገሮች አድርጓል ማለት ነው ጽድቁን ያሳይ ዘንድ ሮሜ ሶስት የሚያሳየን ያንን ነው ሮሜ ሶስት ላይ በተደጋጋሚ ቁጥር 26 ላይ በተለይ ራሱም ጻድቅ እንዲሆን በኢየሱስ የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል ጻድቅ መሆኑን ያሳይ ዘንድ መንገዶችን አመቻችተዋል ማለት ነው ኦኬ መደምደሚያውን እንመልከት መጨረሻውን እንመልከት ታዲያ እግዚአብሔር በእነዚህ በተለይ ሶስቱ ዋና ዋና መንገዶች ሰው በእግዚአብሔር ጸጋ ይጸድቃል ይልናል ብለናል ሰው በእምነት ይጸድቃል ይድናል ብለናል ሰው በክርስቶስ ደም ይጸድቃል ይድናል ብለናል ብንዘረዝራቸው ብዙ ነገሮች አሉ ዲቴል ስንገባ የክርስቶስ ሞት የክርስቶስ ትንሣኤ ብለን የምናነሳቸው ነገሮች አሉ እምነት ዋነኛ ነገር ነው ግን ወደ መደምደሚ ስንመጣ ታዲያ ይሄንን ነገር እግዚአብሔር ሲያደርግ ጽድቅን ተቀብሎ ሰው በነፃ ጽድቅን በጸጋ ተቀብሎ በእምነት ተቀብሎ በደሙ በኩል ተቀብሎ በሞቱና በትንሣኤው ተቀብሎ ነገር ግን የኃጢአትና የበደል ፈቃድ ለማግኘት ነወይ ኦኬ በጸጋው ከዳንን በኋላ እንዴት ነው መመላለስ መኖር ያለብን የሚለውን ነገር ስናይ እግዚአብሔር የኃጢአት ፈቃድን ለመስጠት አይደለም ጸጋን የሰጠው ራሱ ጸጋው የምንመራበትን የጽድቅ ህይወት የሚያሳይ ነው ኢየሱስ የኖረውን ኑሮ እንድንኖር የሚያደርግ ነው ቅድም ባነሳሁላችሁ ስለ ጸጋ ስንነጋገር ቲቶ ምዕራፍ ሁለት ቁጥር 11 ላይ ያለው ቃል ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ካለ በኋላ ይህም ጸጋ ይህም ጸጋ እህ አለማዊን ምኞት ክደን ነው የሚለው መካድ ያስፈልጋል ማለት ኃጢአተኛነትን መካድ ዓለማዊን ምኞት መካድ ያስፈልጋል ማለት እንጂ እንደፈለግን የምንሆንበት የጸጋ ህይወት የለም። የለም እግዚአብሔር በዚህ ደስ አይሰኝም ምን ማለት መሰላችሁ የክርስቶስ ደም እንደ እንደመናቅ ነው የሚቆጠረው አሁን ሰው እንደፈለግ ከሆናለሁ ቢል ያንን የተቀደሰበትን ደም በቃ እንደማይጠቅም ነገር ወይም ደግሞ እንደ ኃጢአት ፈቃድ መቁጠር ማለት በጣም መጥፎ ነው ወገኖቼ በጣም ሰው እንደውም ሲድን ለእግዚአብሔር ያለው ፍርሃት ይጨምራል በጽድቅ ለመኖር ይፈልጋል ውስጡ ያለው የቅድስና መንፈስ በየዕለቱ ጽድቅን እንዲኖር ያደርገዋል ያነሳሳዋል ስለዚህ መካድ ያስፈልጋል ይሄን ጽድቅ ሁላችን አለማዊ ምኞት ኃጢአተኝነት መካድ አለበት በእኛ ህይወት ው ኃጢአት ድሮ የምናውቃቸው ኃጢአቶች አሉ አይደል ወደ ክርስቶስ ስንመጣና በመንፈስ ቅዱስ ስንሞላ መንፈስ ቅዱስ ኃጢአት የሚላቸው ነገሮች አሉ መግደል ምናምን እሱ ብቻ አይደለም በጣም ኢምንት የምንላቸው ጥቃቅን የምንላቸው ነገሮች ሁሉ ኮንሸስ ሆነን በጥንቃቄ እንድንኖር ነው የሚያደርገን ጌታ ምስክሬ ነው የእግዚአብሔር መንፈስ እንዲህ ባለ መንገድ ው ሰው መዳኑ ራሱ የሚታወቀው የዳነበትን ህይወት ፍሩት ወይም ደግሞ ፍሬስ ያሳየ የጽድቅ ፍሬ የቅድስና ፍሬ ሲያፈራ ኢየሱስን የሚመስል ህይወት መኖር ሲችል መትጋት ያለብን ለዛ በየቀኑ መንፈስ ቅዱስን እየለመንን አባቴ ሆይ እንደ እኔ ፈቃድ ሳይሆን እንዳተፈቃድ ልኖር እፈልጋለሁ ጽድቅህንና መንግስትህን እሻለሁ እዚህ የምኖረው ኑሮ በሰማይ ባዘጋጀህልኝ ቤት ውስጥ እንደምኖረው አይነት ህይወት ይሁንልኝ አንተን አክብሬ መኖር እሻለሁ ያንተ መሆን እፈልጋለሁ አደራረጌ አሰራሬ ስራ ቦታ ቢሆን በቤት ውስጥ ቢሆን በየትኛውም ስፍራ ስሰማራ እንደ ፈቃድህ እንደ ልጅህ የእሱን መልክ መስዬ እንድኖር እርዳኝ እያለ መጸለ አለብን ጽድቅን መፈለግ መፈለግ በቃ አምሮት ይጨምራል ይሄ እግዚአብሔርን የበደልንበትን ዘመን ለመካስ እንፈልጋለን የመዳን ምልክቱ ይሄ ነው የመዳን ምልክቱ ይሄ ነው የመጽደቅ ምልክቱ ይሄ የቅዱስና ጉጉት ያድርብናል ለዚህ እኮ ጳውሎስ አለመታዘዝን ልንበቀል ተዘጋጅተናል አለ ያልታዘዝንበት ዘመን አለ እግዚአብሔርን ያላመለክንበት ዘመን አለ በትክክል አሁን በትክክል በማምለክ ያንን መበቀል ያስፈልጋል እንደ እግዚአብሔር ቃል በቅድስና ያልኖርንበት ዘመን አለ አዎ አሁን ግን በቅድስና በመኖር ያን ዘመን መበቀል ያስፈልጋል ባለመታመን ህይወት የኖርንበት ዘመን አለ አው አሁን ግን በክርስቶስ ከጸደቅን በኋላ ያንን ያለመታመን ህይወት በመበቀል በታማኝነት ልንኖር ይገባል ለእግዚአብሔር ጽድቅ መጨከን ያስፈልጋል ሮሜ ስድስትን አጡም ሮሜ ስድስት ሰው ከዳነ በኋላ ከጸደቀ በኋላ በምን አይነት ህይወት መኖር እንዳለበት ያሳያል ያሳያል ምንድን ነው የሚለው በአጭሩ ከመሞት ጋር ነው የሚያነጻጽረው መሞት ለዚህ ዓለም ምኞት ለዚህ ዓለም ኃጢአት ለዚህ ዓለም ሐሳብ በቃ እንደ ሞተ ሰው መሆን ለእግዚአብሔር ሕያው መሆን ለጽድቅ ሕያው መሆን ለመልካም ሥራ ሕያው መሆን ይሄን ነው እግዚአብሔር አስቦ ጽድቅን የሰጠን ሕጉ አታመንዝር ይላል እንጂ መነዝር የሚያደርግህን ኃይል አይሰጥህም አሁን ግን የተገለጠው ሕይወት የመንፈስ ሕይወት ህግ ይባላል ሮሜ 8 ሮሜ 8 አንድ ላይ እስቲ ላምብብላችሁና ልጨርስ በጣም አስገራሚ ክፍል ነው ሄሮሜ 8 ቁጥር 1 ሮሜ 8 ቁጥር 1 እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ማለ ኦሬዲ ስለጸደቁ ማለት የለባቸው በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ የህይወት መንፈስ ህግ ከኃጢአትና ከሞት ህግ አርነት አውጥቶኛልና የኃጢአት ህግ የሞት ህግ በኔላ አይሰራም የህይወት መንፈስ ህግ ማለት ው ህይወትን የምትተነፍስበት ህግ አዲስ ህግ ነው በመንፈስ ቅዱስ የሚከናወን አንተ ህይወት ውስጥ የሚከናወን አንቺ ህይወት ውስጥ የሚከናወን ነገር ነው አሁን የመንፈስ ህግ ነው ያለ እንደነገሩኳችሁ አስርቱ ትእዛዛት ምናምን የሚለውን ተውት ስድስቱ ወንጌል የሚለውን የወንጌል ህግ የሚባለውን ተውት እሱ እንዳለን ጥቃቅን የምንላቸው ነገሮች ላይ እንኳን ጥንቃቄ እንድናደርግ የሚያደርግ የእግዚአብሔር መንፈስ ምሪት አንተ ውስጥ አለ ኢየሱስ በጽድቅ እንዲኖር ያደረገው ያ የእግዚአብሔር መንፈስ አንተ ውስጥ አለ የህይወት መንፈስ ነው ከዛ በኋላ አንብቡት ሮሜ ስምንትን በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው በማለት ያ መንፈስ የእግዚአብሔር ልጆችን በእውነት የሚያራምድ መንፈስ እንደሆነ ይናገራል ሃሌሉያ ጸድቀናል በጽድቅ እኖራለን ድነናል መዳናችንን በስራችን እናሳያለን ነፃ ወጥተናል ነፃነታችንን ለእግዚአብሔር ነፃ ሆኖ በመኖር እንገልጠዋል ይህን ደግሞ መንፈስ ቅዱስ ያግዘናል ይረዳናል ያስተማረን የመከረን አምላካችን እግዚአብሔር ክብር ምስጋና አምልኮ ውዳሴ ከምድር እስከ ሰማይ ለስሙ ይሁን በዚህ እውነት መሰረት እንድንኖር እግዚአብሔር እንዲረዳን እንጸሊና እናበቃለን ቅዱስና እውነተኛ አምላካችንና አባታችን እግዚአብሔር ሆይ ስለተገለጠው ቃል ስለመጣው ቃል እያንዳንዳችንን በመንግስትህ በአንተ ህይወት በአንተ ፈቃድ በአንተ ቃል ልክ እንድንኖር ያስተማርከን ትምህርት ልባችንን አሳርፏልና ክብር ሁሉ ለስም ይሁን አባት እግዚአብሔር ሆይ በዚህ ጉባኤ መካከል ይህንን ቃል የሰሙ ወገኖቼን ሁሉ በቃልህ መሰረት እንድትባርካቸው እያንዳንዳችንን እኔንም ወገኖቼንም በዚህ የህይወት መንፈስ ህግ መመራት ይሆንልን ዘንድ ቀኑን ሁሉ እግዚአብሔርን በመፍራት ኑሩ ተብሎ እንደተጻፈ አንተን በመፍራት እንኖር ዘንድ በኢየሱስ ስም እንጸልያለን አለመታዘዝና አመፅ ከዲያብሎስ ከጥልቁ የሆነው የአመፅ ህይወት ከኛ በኢየሱስ ክርስቶስ ሕያው ስም ይርቅ ዘንድ እንጸልያለን እግዚአብሔር ሆይ ለአንተ እሺ ብለን ጠላትን እምቢ እንድንል ለጽድቅህ እሺ ብለን ኃጢአትን ቢንድንል እንድንል ይህንን የሚያስችል ቅባትና ጸጋ በክርስቶስ ኢየሱስ ስም ለእያንዳንዳችን ይለቀቅ ዘንድ እጸልያለሁኝ አባት እግዚአብሔር ሆይ አስተምረህናል መክረህናል መንገዱን አሳይትህናል ከእኛ አንዳች ነገር ሳትጠብቅ በጸጋ በልጅ በክርስቶስ ኢየሱስ እሱ በከፈለው ዋጋ በጸጋ በእምነት በደሙ በሞቱና በትንሣኤው እኛን አጽድቀህናል አባት እግዚአብሔር ሆይ ስለዚህ እናመሰግንሃለን አንተን ከፍ ከፍ እናደርጋለን አንተን እናከብረሃለን ክብር ሁሉ ለስም ይሁን በምድር ባለው ሕይወታችን ያንተን ማንነት እንድንገልጥ ልጅህ በእኛ መካከል ከብሮ እንዲታይ ግሎሪፋይ እንድናደርግ የልጅህን ክብር በምድሪቱ ላይ እንድናበራ በኢየሱስ ክርስቶስስም እንድትረዳን እጸልያለሁኝ ሰዎች የእኛን ህይወት አይተው የሰማዩ አባታችን አንተን ያከብሩ ዘንድ ብርሃናችን በሰው ሁሉ ፊት እንዲበራ ጸጋ ጥበብ እንድትሰጠን እንድትጨምርልን ኃይል እንድትሰጠን በኢየሱስም ጸለይኩኝ ክብር ሁሉ ለስም ይሁን ይህንን የጽድቅ መንገድ ይህን የመዳን መንገድ ሳያውቁ ቀርተው ዛሬም በሃይማኖት ቤት ዛሬም በግል ልምምድ በስቃይ በብዙ ትግል ህይወትን የሚገፉ ወገኖቻችን እኛ ባረፍንበት እውነት እንዲያርፉ ወንጌል ሰምተው እንዲድኑ ወደ ልጅህ መንግስት እንዲመጡ እንድትረዳቸው እንጸልያለን አባቶ አይናቸው ይብራ ከጨለማው ነፃ ይውጡ በጌታ በኢየሱስ ክርስቶስም የማያድኑ አማልክትን አብዝተው ከሚኖሩበት ቤት ወጥተው ወደ አንተ ፍቅር ወደ አንተ ህይወት እንዲቀርቡ እሺ እንዲሉ በእምነት የሚገኘውን ጽድቅ እንዲወርሱ በኢየሱስ ክርስቶስም እንድትረዳቸው እንጸልያለን ክብር ሁሉ ለስም ይሁን ምሽታችን በኢየሱስ ክርስቶስ ስም የተባረከ ይሁን አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም ክብር ለአንተ ይሁን አሜን